የቤተ ክርስቲያንን ስም ማንም ማን እንዳያጠለሸው፣ ክብሯን ማንም ማን እንዳይቀንሰው። የሚመስለን በጀግሮ በጀሮ የምናወራው የሚመስለን፣ ግን ይህ መሳሪያ ጠልፎ ወደ ራሱ ቋት አስገብቶ ለሌላ አሳልፎ የሚሰጠው ብዙ ነገር ስላለው የምንናገረው ነገር የአደባባይ ነገር መሆን አለበት። ቃለ እግዚአብሔርማ ጥርሳችሁን ነቅላችሁ ያደጋችሁበት በራብ አለንጋ እየተገረፋችሁ የተማራችሁበት ነው። በእርግጥ ይህን ስል ዛሬ ዛሬ የወረቀት ቀበኞች የሉም እያልኩ አይደለም። በየትኛውም ዓለም የማይታይ ሁልጊዜ እንግዳ፣ ሁልጊዜ የሚስብ፣ ሁልጊዜ ለቤተ ክርስቲያኒቷ ብርቅ ድንቅ፣ ዓለምን የሚያስደም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም መድረክ ደምቃ ከምትታይባቸው በዓላት አንዱ የመስቀል ደመራ ክብረ በዓል ነው። በዚህ የመስቀል ደመራ ክብረ በዓል በተለይ እንደ መዲናችን አዲስ አበባ አድባራትና ገዳማት በትኩረት የሚሳተፉበት መርሃ ግብር የሚስተዋል ሲሆን፣ ለዚህ ደግሞ የሁሉም የአዲስ አበባ ሀገረ ስብከት አድባራትና ገዳማት ሊቃውንተ ቤተ ክርስቲያን በመስቀል አደባባይ በመስቀል በደመራው በዓል ያሬዳዊ ዜማ ከነ አቋቋሙ በአንድነት ያቀርባሉ። መላእክትን ወክለው በምድር ለተመልካቾች በሚያስደንቀው መልኩ ያመላክታሉ። የአባቶቻቸውን ፈለግ የተከተሉት የሰንበት ትምህርት ቤት ሕፃናት፣ ታዳጊና ወጣት መዘምራንም ቤተ ክርስቲያን ያስተማረቻቸውን ያሬዳዊ ዜማ ከነ አቋቋሙ መንፈሳዊ ታሪኮችን በትርኢት መልኩ ያቀርባሉ። ከዓመት ዓመት አስደናቂ መርሃ ግብር። የዘንድሮ የመስቀል ደመራ ክብረ በዓልም አባቶች ሊቃውንትና ወጣት መዘምራን ለወራት የዕለቱ ብለው ቃለ እግዚአብሔሩን፣ ዜማውን፣ አቋቋሙን፣ ሌሎችንም ትርኢቶችን ተቀናጅቶ ለማሳየት ሲታትሩ ቆይተዋል። መስከረም 13 2015 ዓመተ ምህረት በተለይ አባቶች ሊቃውንተ ቤተ ክርስቲያን ሲያደርጉ የነበረውን ቅድመ ዝግጅት መቀናጀታቸውንና መናበባቸውን በመንበረ ጸባኦት ቅድስት ሥላሴ ካቴድራል ቅጥር ግቢ በመገኘት አቅርበዋል። በዚህ ዕለት የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ሥራ አስኪያጅ፣ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ የ2015 ዓ ም የመስቀል ደመራ መርሃ ግብር ተረኛ ደብር የመካነ ሕያዋን ቅዱስ ገብርኤል ካቴድራል አስተዳዳሪ መልአከ ጸሐይ አባ ኃይለ ኢየሱስ፣ ሊቀ ሥልጣናት አባ ሲራክ የመንበረ ጸባኦት ቅድስት ሥላሴ ካቴድራል አስተዳዳሪ በተገኙበት ከ264 አብያተ ክርስቲያናት የተውጣጡ ሊቃውንተ ቤተ ክርስቲያን በታደሙበት ነበር ዝግጅቱ የተከናወነው። Yeah.
ብፁዕ አባታችን ወደ ዋናው መርሃ ግብራችን እንድንጀምር ልጆቹ ብፁዕነቶ ባዘዙን መሰረት ከአዲስ አበባ ከመንበረ ፓትርያርክ ጀምሮ እስከ አጥቢያ ቤተክርስቲያን ያለን ልጆቹ በሙሉ ተሰብስበን የደከምንበት ያገለገልነውን የተባረከ እንዲሆን በጸሎት እንዲከፍቱልንና ቃለ እግዚአብሔሩ ከተሰማ በኋላ ግን ብፁዕነቶ ሊቃውንቱም በዚህ አካባቢ ያሉ ሁሉም እንዲባርኩንም አመራርም እንዲሰጡን በታላቅ ትሕትና እጠይቃለሁ። በመጀመሪያ በጸሎት ይከፍቱልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ሊቃይላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ክቡር ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ጸሐይ አባ ኃይለ ኢየሱስ የጎፋ መካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዚሁ በቤተ ክርስቲያኑ ቅጽር የተገኛችሁ በሙሉ ከሁሉ አስቀድሞ እንደምን ዋላችሁ? እግዚአብሔር ይመስገን። እንዴት ሰነበታችሁ? እግዚአብሔር ይመስገን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አሜን። በምስጋና መርሃ ግብራችንን ለመጀመር ራሳችንን ለጸሎት እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሜን። አምላከ አማልክት እግዚአብሔር ሆይ ቅዱስ ፈቃድ ሆኖ ይህንን ዕለት ተጨማሪ እድሜ አድርገህ ስለሰጠህን ክብርና ምስጋናን ለአንተ እናቀርብልሃለን። አቤቱ አምላከ አማልክት እግዚአብሔር ሆይ ልጆችህ ካህናቱ፣ ሊቃውንቱ በአንድነት ተሰብስበው በዓለ መስቀልህን ለማክበር በሚያደርጉት ዝግጅት ሁሉ አብረሃቸው ስለሆንክ አብረህን ስለሆንክ ክብርና ምስጋናን ለአንተ እናቀርብልሃለን። እንደ ዛሬው ሁሉ በረድኤት ጠብቀህ ለብርሃነ መስቀልህ አድርሰህ በዓሉን እናከብር ዘንድ ክብርህን እንጎናጸፍ ዘንድም ፈቃድህ እንዲሆንልን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን እንማልድሃለን። አምላካችን እግዚአብሔር ሆይ በልዩ ልዩ ችግር የሚገኙ ወገኖቻችንን ሁሉ አንተ በቸርነትህ እርዳልን፣ ህሙማንን ፈውስልን፣ ሕፃናቱን በጥበብ በእውቀት በምግባር በሃይማኖት አሳድግልን፣ ለሀገራችን ለኢትዮጵያም ሰላሙን ፍቅሩን አንድነቱን ስጥልን። ጥላቻውን፣ ደዌውን፣ በሽታውን፣ ጦርነቱን ሁሉ ከሀገራችን ከኢትዮጵያና ከልጆቿ እንድታርቅልን ዘመነ ሉቃስን የሰላም የፍቅር የአንድነት የበረከት ዘመን የምስራች የምንሰማበት ዘመን አድርገህ እንድትባርክልን ስለ ቅዱሳን መላእክት ስለ ቅዱሳን ጻድቃን ሰማዕታት ብለን እንማልድሃለን። ስለ ቸርነትህም ክብርና ምስጋናን ለአንተ እናቀርብልሃለን። ቅዱስ ስምህንም እንዲህ እያል በአንድነት እናመሰግናለን። አባታችን ሆይ ምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። ክብርት እናቱ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ የተለየሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ለዘላለም አሜን። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐሌዮ በገቢር የተደረገውን ሁሉ ማይሰር ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። በመጀመሪያ እንኳን ለብርሃነ መስቀሉ ዋዜማ ዋዜማ አደረሳችሁ፣ እንኳን አብሮ አደረሰን። ለብልህ አይነግሩ ለአንበሳ አይመትሩ በሚለው በአበው ብሂል ልነሳ። ለሊቃውንቱ ሌላ ጥቅስ ከመጥቀስ በዚኸው በአባቶቻችን ብሂል
ብነሳ የተሻለ ነው ብዬ ስለመረጥኩት ነው። ለሊቃውንቱ የሚነገር አንዳች ነገር የለም። ሊቃውንቱ የረቀቀውን አጉልታችሁ የማየት፣ የራቀውን አቅርባችሁ የማየት፣ የተጣመመውን የተዛባውን የማስተካከል ብቃቱ በእናንተ ህይወት ውስጥ አለ። ድጓውን ከነ ምልክቱ፣ ብሉዩን ሐዲሱን ከነ አንድምታው አመስጥራችሁ አምልታችሁ አስፍታችሁ የምታስተምሩ ሊቃውንት በዚያው በሙያችሁ ልክ በተግባር በአደባባዩም ግለጹት ለማለት ካልሆነ በስተቀር እናንተ የማታውቁት ከእናንተ የተሰወረ አዲስ ነገር ፈጽሞ ልናገር እንደማልችል አውቀዋለሁኝ። በአንጻሩ ደግሞ በዓለ መስቀል ነውና ለማሞያ አብረን ከዚያም ከዚህም ገባ ያልን ካለን ከሊቃውንቱ ጎን በመሰለፍ የሊቃውንቱን እንቅስቃሴ፣ ድምፅ አወጣጥ፣ ጸናጽል አሰነዛዘር፣ መቋሚያ አያያዝ በግዴለሽነት ሳይሆን ፍጹም በሆነ ትጋትና ብቃት በማየት እኩል በሆነ መንገዱ እግዚአብሔርን ለማገልገል እንድትችሉም ሳላሳስብ አላልፍም። ስለዚህ በሊቃውንቱ መሪነት፣ በሊቃውንቱ አስተባባሪነት የሊቃውንቱን እንቅስቃሴ እያንዳንዱን ነገር በብቃትና በትጋት በማየት መከታተሉ እስካለ ድረስ ምንድነው ከገጠር ቄስ ምንድነው የሚባለው የደብር አቃቤት ይባላልና አብሮ ሊቅ መሆን ይቻላል ማለት ነው። አብሮ ሊቅ መሆን ይቻላል። ከሊቅ ጋራ ከዋሉ ሊቅ መሆን ይቻላል። በሊቁ አንደበት መጠቀም ከተቻለ ሊቅነትን ማምጣት ይቻላል። ስለዚህ በመናበብ አዲስ ትምህርት ሳይሆን የተማራችሁትን የደከማችሁበትን በተግባር በአደባባይ እንድታውሉት አንዱ መልእክቴ ነው። ሌላው ቅዱስ ያሬድን ሳናደንቅ በረከቱ ይድረስልን ይደርብን ብለን ሳንለምን ተማጽኖ ሳናደርግ ማለፉ ተገቢ ነው ብዬ አላምንም። እግዚአብሔር ለኢትዮጵያ ቤተ ክርስቲያን የሰጣት ትልቁ ሀብት ያሬዳዊው ዜማ ነው። በየትኛውም ዓለም የማይታይ ሁልጊዜ እንግዳ፣ ሁልጊዜ የሚስብ፣ ሁልጊዜ ለቤተ ክርስቲያኒቷ ብርቅ ድንቅ፣ ዓለምን የሚያስደም በእጅ የያዙት ወርቅ ሆኖ ካልሆነ በስተቀር ለሚያየው ለሚሰማው ሁሉ ሁልጊዜ እንግዳና በልዩ ተመስጦ ሰማየ ሰማያት የሚያወጣ ሰዎች ስንሆን መላእክትን የሚያስመስል ነው። በደረስንበት እንኳ አሁን በምናየው ልዩ አቀራረብ ነበረ። አንደኛ የዕለቱን ታሪክ በማስታወስ ከአረጋዊው ጀምሮ የጢሱ አወጣጥ፣ መልሶ መስገድ ምን እንደሚመስል ታሪክን የሚያስተምር አምልኮትን የሚያስፈጽም ጣዕመ ዜማው ውስጥን የሚቀሰቅስ ራሱን የቻለ ልዩ ስጦታ፣ ልዩ ጸጋ፣ ልዩ ሀብት ነው። ስለዚህ ይህንን ልዩ ጸጋ ልዩ ሀብት የሰጠን እግዚአብሔር የተመሰገነ ይሁን። ይህንኑ በይዘቱ ባቀራረቡ ተመስጦ የሚያመጣውን ያሬዳዊ ዜማ ደግሞ ሊቃውንቱ እንኳንስ ለወራት ተዘጋጅታችሁበት ይቅርና ቀጥታ በሉ ብትባሉ የማለት አቅሙም ስላለ ምንም እንየው አንየው የሚያሰኝ ነገር ያለም ያልኩኝ ከዚህ በመነሳት ነው። እንግዲህ ባህላችን ደርሷል። በመናበብ ትጋት፣ ንቃት፣ እንቅስቃሴን በመገነዛዘብ አንዳንድ ጊዜ ሊጎለን ይችላል ተብሎ የሚታሰበው ምናልባት ያኗኗራችን
በትምህርት ዓለም ውስጥ በደዌውም በረሃቡም የመግበጡ ውስጥን የመጎዳቱ ጠባይ ስለሚታይ አንዱ ቀና ሲል ሌላው ጎንበስ ብሎ መቅረቱ፣ አንዱ ወደ ቀኝ ሲል ሌላው ወደ ግራ እንዳዘመመ መቅረቱ ለሱ ብቻ ይሆናል ምናልባት ይሄ ዝግጅት ይሄ ስልጠና እንጂ ለቃለ እግዚአብሔሩ እንዳልሆነ ሁላችንም እንገነዘባለን። ስለዚህ የእናንተ ልጆች እናንተ ያስተማራችኋቸው መንፈሳውያን ወጣቶች በተከረከመ መልኩ ቁጭ ብድግ ጎንበስ ቀና ብለው እንደሚያገለግሉ ሁሉ ያንን ለማምጣት አሁንም ትጋት ንቃት ያስፈልጋል ብዬ አስባለሁ። እያልኩ ያለሁት ባጭሩ ለመከለስ ለሊቃውንቱ አዲስ የምንነግራችሁ ለሊቃውንቱ አዲስ ትምህርት የምንሰጣችሁ ወይም አዲስ መልእክት የምናስተላልፍላችሁ ነገር የለም። በመካከላችሁ ተገይተን እግዚአብሔር ይጠብቃችሁ አገልግሎታችሁን እግዚአብሔር ይቀበላችሁ ለማለትና ነገ በመስቀሉ አደባባይ ሞቅ ደመቅ አድርጋችሁ የውስጣችሁን በደንብ አድርጋችሁ እንድትገልጹት መልእክት ለማስተላለፍ ነው። ከዚህ ጎን ለጎን ከሊቃውንቱ ጋራ ለቁጥር ማሟያ ከዲያቆናቱም ከቀሳውስቱም ከሙያው ወጣ ያላችሁ ካላችሁ ደግሞ የሊቃውንቱን እንቅስቃሴ አድርጋችሁ የሊቃውንቱን አንደበት አከፋፈት የእጆቻቸውን አሰነዛዘር መሪ አድርጋችሁ እንድትጠቀሙበት በራሳችሁ መንገድ እንዳትሄዱ ይህንን መልእክት ነው ባጭሩ ያስተላለፍ ነው። ከዚያ በሁለተኛ ደረጃ ለእኛ ለኢትዮጵያውያን እግዚአብሔር የሰጠን ቅዱስ ያሬድን ሳናነሳ ሳናወሳ በረከቱ ይደርብን ሳንል ማለፍ አንችልም። ይህ ለኢትዮጵያ የተሰጠ ልዩ ጸጋ ልዩ ሀብት ነው። ሰዎች ስንሆን መላእክትን የሚያስመስል ምድራውያን ስንሆን ሰማያውያን የሚያስመስል ከሰማያውያን ጋር የሚያገናኝ የሚያዛምድ የሰውን ተፈጥሮ የሰውን ጠባይ ረስቶ በተመስጦ ሰማይ ሰማያት የሚያወጣ እንደ አጼ ገብረ መስቀልና በቅዱስ ያሬድ እንደሆነው አጼ ገብረ መስቀል እንደምታስታውሷቸው ቅዱስ ያሬድ በሚዘምርበት ቃለ እግዚአብሔር በሚናገርበት በልዩ ድምፁ በልዩ ስጦታው በመንፈስ ቅዱስ ተቃይቶ በሚናገርበት ጊዜ ያሉበትን ካለማወቅ በተመስጦ ሰማየ ሰማያት ወጥተው በዝማሬ መላእክት ታጅበው ስለሚኖሩ በያዙት ጦር እግሩን እንኳ ሲወጉት አይሰማቸውም፣ እሱም አይሰማውም ነበረ። ስለዚህ እናንተም የቅዱስ ያሬድ ልጆች ወሬ ሳይሰማችሁ ኩሽኩሽታ ሳይሰማችሁ ሌላ የጎንዮሽ እንቅስቃሴ ሳይማርካችሁ አይናችሁን ሌላ ማራኪ ሳይኖረው ልክ ቅዱስ ያሬድና ቅዱስ አጼ ገብረ መስቀል በተገናኙበት ልዩ ጣዕመ ዜማና ህብረት አንድነት እናንተም በመስቀሉ አደባባይ ከሀገር ውስጥም ከሀገር ውጭም ለመጡት ለምእመናኑ ለሊቃውንቱ ለሊቃነ ጳጳሳቱ እናንተን ሁነው በመድረክ ላይ ለተቀመጡት ለሁሉም ህዝበ ክርስቲያን ስታስተላልፉ ልዩ ተመስጦ እንዲኖረው ይጨመርበት የምታደርጉት ቢሆንም ለማስታወስ ያህል ነው። ከዚህ ውጭ ደረቱ፣ ርክርኩ፣ ጭረቱ፣ ጉረሮ፣ ይሃመሉ፣ ጠባዩ ብለን ለእናንተ ለመናገር አቅማችንም አይፈቅድም፣ ምጥ ለእናቷም ይሆናልና ይህንን እንለፈው። ስለዚህ ሞቅ ደመቅ ባለ መልኩ በዓላችንን እናክብር ነው ትልቁ መልእክት። ከዚህ ጋር የኢትዮጵያ ቤተ ክርስቲያን በዓለም መድረክ ከፍ ብላ የምትታይበት ከበዓላቶቿ አንዱ በዓል ነው ይሄ። ይህን ለእናንተ መንገድ አስፈላጊውን አይደለም፣ ከበዓላቶቿ ሁሉ ዓለም አቀፋዊ በዓልም ነው። በዓለ መስቀሉ እንደ ዓለም አቀፍ አነጋገር በዩኒስኮ የተመዘገበ ልዩ በዓል ነው። ይህ ልዩ በዓል ስናከብር የእምነቱ ተከታዮች ብቻ አይደለም የምናከብረው፣ ከእምነቱ ውጭ ያሉ በልዩ ልዩ ሃይማኖት ያሉ ልዩ ልዩ የሃይማኖት ተቋማት ሁሉ እንደ ራሳቸው በዓል አድርገው የሚያከብሩት በዝማሬው በተመስጦ ይህስ የእኛ በሆነ ብለው የሚቀኑበት የሚያስቀና ስለሆነ ይህንን ስናቀርብ በታላቅ ደስታ በታላቅ ፍቅር በታላቅ ተመስጦ መሆኑን ለደቂቃ ለቅጽበት እንዳንዘናጋ ነው። አንዳንድ ጊዜ ጥንት ድሮ ምንም ይባል ምን የተወሰኑ ሰዎች ይሰሙታል፣ ከዚያ እባክህ አትናገር ተብሎ ተሰውሮ የሚቀር ምስጢር አለ። ዛሬ ግን አይደለም የምንናገረው አካል ያለው ቃሉ እስትንፋሱ ሁሉ የሚቀረጽበት የሚሰማበት ነው።
ይሄ ታዛቢ ነው ፊታችን ላይ ያለው ነውርን የማያውቅ ያለውን የሚወስድ መሳሪያ ነው ፊታችን የተጠመደው። ይሄንን ልሰውርለት ይሄንን ልሸሽግለት ይሄን ብናገር እኔስ ምን ባላለሁ የሚል አይደለም ፊታችን ያለው የሆነውንና ያለውን በግልጽ የሚያሳይ ነው እንደ መስተዋት ማለት ነው። መስተዋት ራሳችንን እንደሚያሳየን ሁሉ አሁን ልጆቻችን የሚቀርጹት ድምጻችንንም መልካችንንም እንቅስቃሴያችንንም ከነ ምናችን በሙሉ አጋልጦ ለአደባባይ አሳልፎ የሚሰጥ ነው። ይህስ ከሆነ ድረስ ልዩ ጥንቃቄ ያስፈልጋል። በምናደርገው እንቅስቃሴ በንግግራችን አንዳንድ ጊዜ የማይሰማ የሚመስለን በጆሮ የምናወራው የሚመስለን ግን ይህ መሳሪያ ጠልፎ ወደ ራሱ ቋት አስገብቶ ለሌላ አሳልፎ የሚሰጠው ብዙ ነገር ስላለው የምንናገረው ነገር የአደባባይ ነገር መሆን አለበት። የምናስተላልፈው መልእክት በአደባባይ ሁሉም ሰው ቢሰማው እሰየ ይበል የሚያሰኝ እንጂ ለምን እንዴት የሚል ጥያቄ የማያስከትል እንዲሆን እንቅስቃሴያችን እያንዳንዱ ነገር የተለካ የተሰፈረ የተመጠነ እንዲሆን አሁን የእናንተው ልጆች የኛ ልጆች መንፈሳውያን ወጣቶች ቀድመውን እየሄዱ መሆኑን ሳልጠቁም አላልፍም። እውነትን መናገር እውነት ስለሆነ ስለዚህ ከዚያ ውጭ ለሊቃውንቱ ምንስ ሊባሉ ምንስ ልትባሉ ምንስ ልትስተካከሉ ምንስ ልትታረሙ ቃለ እግዚአብሔርማ ጥርሳችሁን ነቅላችሁ ያደጋችሁበት በራብ አለንጋ እየተገረፋችሁ የተማራችሁበት ነው። በእርግጥ ይህን ስል ዛሬ የወረቀት ቀበኞች የሉም እያልኩ አይደለም። በወረቀቱ ብዙና ብዙ ያላቸው ከቃለ እግዚአብሔሩ ንጹሕ አለበ ይከብዳል መሰለ በተለይ ይቅርታ። ስለዚህ ወረቀቱ የሌላቸው ቃለ እግዚአብሔሩ ያላቸው ደግሞ ብዙዎች አሉ እና ዘመኑም ለወረቀት ቅድሚያ ሰጠና እኛም ቤተ ክህነቱም ማለት ነው ባለ ወረቀቶች ሰማይ ናቸው ያላቸው በክብር እንደተጠበቀ ሆኖ ማለት ነው። ቃለ እግዚአብሔሩን ወስነው ደግሞ እዚያው መሬት ላይ ያሉ አሉ። እሱ ወደፊት ማጣሪያ ይኖረዋል ሁሉም እግዚአብሔር ፍቀድልንና ስለዚህ ሊቃውንቱ የደከማችሁት የደከሙበት ምንም ይሄንን አስተካክሉ ይሄንን በሉ የሚባልበት መንገድ የለም። ምናልባት ዜማዎቻችን ብዙ አይነቶች ናቸውና ከብዙ አይነቶች ዜማዎቻችን ደግሞ አንደኛው የተማረ አንዱ ሌላኛው የተማረ ሌላውን ይሆንና እዚህ ስንገናኝ አንዱ በላይ ቤት አንዱ በታች ቤት አንዱ በተጉለቱ አንዱ በጎንደሩ አንዱ ባጫበሩ አንዱ በምኑ ልበለው እንደዚህ እንዳይሆን ባንዱና በተመረጠው አንዱ በቤተልሔሙ በተመረጠው ለበዓሉ ይሆናል ተብሎ በተለየው በአንድነት ተመሳስሎ በአንድ ድምጽ በማውጣት ስራውን መስራት የበለጠ በዓላችንን ከፍ ሊያደርገው ስለሚችል እሱ ላይ መጠቆም እንፈልጋለን። ከዚህ በተረፈ ሊቃውንቱ ከናጠማጠማችሁ ሙሉ ልብሱን እንኳን ሳትለብሱ አሁን ባላችሁበት ደረጃ እንኳን እጅግ ተውባችኋል እጅግ ታምራላችሁ። በበዓሉ ቀን ደግሞ በበለጠ የተሰጡን ልብሶች አጽፍተን እሱን መጠቆም እፈልጋለሁ። ከዚህ በተረፈ በዓሉን የሰላም በዓል ያድርግልን። ሁላችሁም ግን የጸጥታው አካል እንድትሆኑ አሁንም መልእክት አስተላልፋለሁ። በዚህ ሰሞን አጠንክሬ ስለ ጸጥታ እያወጅኩ ነው። የቤተ ክርስቲያንን ስም ማንም ማን እንዳያጠለሸው፣ ክብሯን ማንም ማን እንዳይቀንሰው፣ የአደባባይ በዓላቶቻችን የሰላም የፍቅር የአንድነት የመግባባት ሌላውን የምንማርክበት ሌላውን የምናስቀናበት ሌላውን እንዲህ ነው ይበል እሰየ የሚያሰኝ እንጂ የጥላቻ የውከት ሊያደርጉ የሚሞክሩ ሰዎችን ብናይ ባሉበት በሕግ ጥላ ስር የሚውሉበትን እኛንም መስለው እኛን ሁነው ዛሬ እንደምታዩት እኛን ይሆኑ አሉ። ማህሌታውያን ሳይሆኑ ማህሌት ላይ አሉ። ቅዳሴያን ሳይሆኑ ቅዳሴ ላይ አሉ። ልዩ ልዩ ስሞችን ይዘው ከውስጥ ወደ ውጭ እየጠረጉ የሚያስወጡ በብዙ ቁጥር አሉ። በእኔ ጥናት ወደፊት እናጣረዋለን ተመሳስለው መኖር ስለማይቻል። ስለዚህ እንደነዚህ አይነቶቹ ደግሞ ለቤተ ክርስቲያን ክብር ግዴለሾች ስለሆኑ እግዚአብሔርን መፍራትን ስለተውት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰላምና የፍቅር ይልቁንም ደግሞ መስቀሉን ስናስብ ሰላም የታወጀበት እርቅ የተፈጸመበት ትልቁና ዋናው መሆኑን እረስተን ልዩ ልዩ አላስፈላጊ ነጸብራቆች እንዲንጸባረቁ የሚሞክሩ ቢኖሩ ሁላችንም ከተሰማራንበት ስራ ሌላ ካህን ሁልጊዜም አራት አይና ነው እና በአባቶቻችን ትምህርት አይተን ለሚመለከተው ክፍል ተሎ ብለን
ባለበት በሰላማዊ መልኩ በዓሉ እንዲከበር የሁላችንም ስራ መሆን አለበት። ቀደም ብዬም ዛሬም ስናገር ነበረ፣ ችግሮች ሲኖሩ ፈተናዎች ሲኖሩ እነሱን በህግና በስርዓት ለሚመለከተው አካል እያቀረብን መልስ እናገኛለን፣ እንሟገታለን፣ እንከራከራለን። መብታችንን በህግና በህግ ብቻ እናስፈጽማለን እንጂ በውከት በሽብር በራሳችን በዓል ችግሮች ሲፈጠሩ መታየት የለበትም። ካለባበስ ጀምሮ እስካነጋገር እስካረማመድ ሁሉንም ነገር ባገናዘበ መልኩ በዓሉ ሃይማኖታዊ ነው፣ ሃይማኖታዊ በዓል እናከብራለን። የመብት ጥያቄ በምናነሳበት ጊዜ ደግሞ የመብት ጥያቄ ማንሳት ባለብን መልኩ የት ቦታ ወደ ማን ወደ የት ብለን አቅጣጫችንን ለይተን ልንጮህበት የሚገባውን ወደ እግዚአብሔር የምንጮኸውን ወደ እግዚአብሔር በጸሎት እንጮኋለን። ወደ መንግስት መጮህ ባለብን ደግሞ ወደ መንግስት ወደሚመለከተው ክፍል እንጠይቃለን። ይግባኝ እያልን እስከ መጨረሻው ድረስ እንሄዳለን፣ መብታችንን እናስከብራለን። ከዚያ ውጭ ግን የተቀላቀለ ማይዛመድ የሚዛመድበት የማይዛመዱ ነገሮችን በማዛመድ የማይቀራረቡ ነገሮችን በማቀራረብ የሚባለው ነገር ፈጽሞ የተከለከለ መሆኑን እናንተም አዋጅ ነጋሪዎች መሆን አለባችሁ። በእናንተ ሙያ የቤት ቀለም የሚባል አለ አይደል? የቤት ቀለም የሚባል አለ። የቤታችንን ቀለም በቤታችን፣ የአደባባዩን ቀለም በአደባባይ፣ የመብታችንን ጥያቄ በመብት ደረጃ ቤተ ክርስቲያን አንሳ ቆስሳ ዝቅ ብላ ፈጽሞ በእኔና በእናንተ ዘመን አሁን ባለነው አባቶች ዘመን የሚሞከርም የሚዳሰስም የሚታሰብም እንዳይሆን ከውስጣችን እያጸዳን እያጠራን ወደፊት እንገስግስ። እግዚአብሔርም ከኛ ጋር ነው። በተለይ ደግሞ ያለንበት ዘመኑ እንደምታውቁት የጦርነት ዘመን ነው፣ የፈተና ዘመን ነው፣ መርዶዎች የበዙበት ዘመን ነው፣ ተፈናቃዮች ከዚያም ከዚህም የሚያለቅሱበት ዘመን ነው፣ በረሃብ የሚገረፈውም በዚያው ልክ ነው። በዚህ ዘመን ደግሞ ፍጹም በሆነ ሰላማዊ አከባበር ፍጹም በሆነ ሰላማዊ አምልኮት የምናመልክበትን በዓሉን የምናከብርበትን እንጂ ማደናገሪያ ማወዛገቢያ አላስፈላጊ ጥቅሶች፣ አላስፈላጊ ልብሶች፣ አላስፈላጊ እንቅስቃሴዎች በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ስር ማንም ማን ገብቶ ተመሳስሎ ሁከት እንዳያመጣ ጠባቂዎችም እንድንሆን አደራላለሁኝ። ከዚህ ውጭ ግን ያምርባችኋል፣ እንዳማረባችሁ ሰማያዊውን ዓለም እግዚአብሔርም ያሳምርልን ያሳምርላችሁ። ባጆች ለእያንዳንዳችሁ በልብስ ብቻ ሳይሆን ባጆችም ይሰጣል። ለእናንተ ረስቸው የሚባል ነገር የለም። መታሰር ካለበት እሰሩት፣ መሰፋት ካለበት ከልብሶቻችሁ ጋር ስፉት። ምክንያቱም ተመሳሳይ ልብሶች ይሰፋሉ፣ ተመሳሳይ ነገሮች ይፈጸማሉ። ስለዚህ ልዩ ምልክት፣ ልዩ መለያ ያለው ባጅ ለእናንተም ለሰንበት ትምህርት ቤት ደቀ መዛሙርትም ተዘጋጅቷል። በዚያ መልኩ መጀመሪያ ላይ ማንነታችን እየታወቀ እኛው ራሳችን አደራ እየፈተሻቸው አስገቡን ብለን መልእክት አስተላልፈናል ለፖሊስ። ምክንያቱም ቤተ ክርስቲያን በነውር ውስጥ እሷ ናት በግዴለሽነት አትፈትሹን ብላ እንዲህ ብላ የሚባል ነገር እንዲኖር አንፈልግም። ሰላማዊ በዓላችንን እኛው በእኛው ከፍ አድርገን በራሳችን የምናከብረው በዓል ስለሆነ ለበዓሉ ሰላም ሲባል መፈተሽን እንደ ድፍረት እንዳንቆጥረው፣ መጠየቅን እንደ ነውር እንዳንቆጥረው፣ ለሰላሙ ለራሳችን በዓል ክብር ሞገስ ዝና ድምቀት መሆኑን አውቀን በማንኛውም ነገር ተባባሪዎች እንድንሆን አደራ እንላለን። ከዚያም ውጭ ግን ጦር ከፈታው ወሬ የፈታው ያልሆነውን ሆነ ያልተደረገውን ተደረገ የሚሉ በመካከል ላይ ዛ የሚዘጉ ዛሬ የምሰማለሁ፣ ትናንት የምሰማለሁ፣ ወደፊት የምናጸዳበት እግዚአብሔር የሚያጸዳበት ጊዜ ስላለው እሱን ለእግዚአብሔር እንተዋለን። ግን ለንስሐ ያብቃችሁ እንላለን ዛሬ። እንዲህ አይነቱን ለንስሐ እንዲበቃ ምከሩ፣ ገስጹ። ይህን ደጋግሜ የምናገረው ወድጄ አይደለም፣ ብዙ ብዙ የሚሉ ሰዎች ስላሉ። ስለዚህ የቤተ ክርስቲያኒቷን ክብር ከፍ ያለች ናት፣ ከፍ እንዳለች ትቀጥል፣ እኛም ልጆቿ ከፍ እንበል። በሆነው ነገር ሁሉ ከልብ አመሰግናለሁ። እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን። በዚህ ዝግጅት ላይ ስልጠና እንዳልነው ሁላችሁም አሰልጣኞች ናችሁ። አሰልጣኙን አሰልጣኝ አሰለጠነው ለማለት ይከብደኛል። ግን ለዝግጅቱ፣ ለህብረቱ፣ ለመተባበሩ፣ አንድ ድምፅ፣ አንድ ካል፣ አንድ አካል፣ አንድ እንቅስቃሴ ለማድረግ በተደረገው ጥረት ሁሉ መሪዎችንም ተመሪዎችንም ተዘጋጆችንም አዘጋጆችንም በቤተ ክርስቲያኒቱ ስም ከልብ እያመሰገን መልካም በዓል ያድርግልን። እግዚአብሔር ይጠብቅልን። እግዚአብሔር
እሺ ተመልካቾቻችን፣ ይህ ንቁ ሚዲያ ነው። እንግዲህ አባቶች ሊቃውንት ቀደም ሲል የተዘጋጁባቸውን በተለይ ለመስቀል በዓል ለደመራው ዕለት በመስቀል አደባባይ የሚስተዋለውን ትርኢት የተዘጋጁበትን ዝግጅት አሳይተዋል ለብፁዕ አባታችንም። ብፁዕ አባታችንም እንግዲህ የበኩላቸውን አባታዊ የሆነ መመሪያም አስተላልፈዋል። እዚህ ጋር አባቶች ሊቃውንት ይገኛሉ። የተወሰነ ሀሳብ እንዲሉን ነው እዚህ የጋበዝኳቸው። አመሰግናለሁ አባታችን። ስሞትን እኔ ሊቀ ተጓሃን መርጌታ ዲበኩሉ እባላለሁ። የማገለግለው ጀሞ ማርያም ነው። መስቀል እንደሚታወቀው ታላቅ በዓል ነው። ኢትዮጵያውያን ከብዙ ጸጋዎቻቸው መካከል አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እርግማኑን ወደ በረከት፣ የተረገመውን መስቀል ወደ ተቀደሰ በመቀየር የአመፃ መቅጫ፣ የበደለኞች መቅጫ የነበረውን መስቀል ለዓለም ድነት መጽሐፋችን እንደሚናገረው መጽሐፍ ቅዱስ ቅዱሳት መጻሕፍት እንደሚናገሩት ጥልን በመስቀሉ ገደለ ነው። ዛሬ ዓለማችን ጥልን የሚያስወግድላት አጥቶ ትጨነቃለች። መድኃኒቷ ደግሞ ወደ ነበረችበት ወደ ሰላሟ የምትመለስበት መስቀል ነው። ስለዚህ አሁን የኛ ቅድመ ዝግጅት ሰው ሁሉ መስቀሉንና የመስቀሉን ዓላማ እንዲያይና በጥል የተዋጠው ዓለም ወደዚህ እንዲመለስ። ኢትዮጵያ ቀደምት እንደመሆኗ መጠን ታሪኳ እንዲሁም ብዙዎች እንደመሰከሩላት የሰላም ሀገር፣ የፍቅር ሀገር፣ የሃይማኖት ሀገር፣ የአንድነት ሀገር እንደመሆኗ አሁንም ለዓለም የሚያስፈልገው የመስቀሉ ሰላም ነው ለማለት ነገ የምታሳየውን የምናሳየውን በመስቀል አደባባይ የምናሳየውን ቅድመ ዝግጅት ተሰብስበን ለዓለም ለማሳየትና ሰላምን ለመስበክ ነው ይህንን ዝግጅት እያደረግን ያለ ነው። እኔ ከኮተቤ ኪዳነ ምሕረት አጋፋሪ ፊሮ ይባላለሁ። ደብረ ምሕረት ኪዳነ ምሕረት ነው የመጣሁት። በጣም ደስ የሚል ነው። ለሀገራችን ለህዝባችን ሁልጊዜም ያለም መደነቂያ ነን እና ለዚህ በእውነት ደስ የሚል ነው። በጣም ደስ ብሎኛል። እሺ፣ ሊቀ ሕሩያን ሰሎሞን ሲሳይ ይባላለሁ። የመጣሁበት ወይም ደግሞ የማገለግልበት ቤተ ክርስቲያን ደግሞ ቀበና ምስራቀ ፀሐይ መድኃኔዓለም ነው እና እንግዲህ ስለ መስቀሉ ሁኔታ እጅግ ሌላው በሌላ ሰዓት ተብሏል። ከኢትዮጵያ ጋር ያለው ቁርኝነት ግን እጅግ የበዛ ነው። እንዲያውም ግማደ መስቀሉ በሀገራችን ይገኛል። ከመጀመሪያም ጀምሮ የክርስትና ሃይማኖት ተከታይ ስለሆነች ኢትዮጵያ፣ በተለይ ደግሞ ቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ ግንኙነት ወይም ደግሞ ቁርኝነት ያላት ናት። ደግሞ መላው ኢትዮጵያ ደግሞ ነገስታቱ፣ ጳጳሳቱ እጅግ በአደባባይ ሲያከብሩት ቆይተዋል። አሁንም እያከበሩት ይገኛሉ። ወደፊትም እንደዚሁ በተለይ በሊቃውንቱ በወጣቱ ዘንድ ደግሞ ትልልቅ በዓላት ከሚከበሩት ውስጥ አንደኛው መስቀል ነው። አሁን እንኳ እግዚአብሔር የተመሰገነ ይሁን በዩኔስኮ ተመዝግቦ ዓለም አቀፋዊ የኢትዮጵያ በዓል ብቻ ወይም ደግሞ የቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓል ብቻ ሳይሆን ዓለም አቀፋዊ በዓል ሆኗል። ይህ ይቀጥላል። ወደፊት እንደዚሁ በዓሉ የሰላም የፍቅር በዓል ያደርግልን። ተመልካቾቻችን እንደም እያዳመጣችሁት እንዳለው አባቶች በመስቀሉ በኩል የበኩላቸውን የተሰማቸውን እንዲሁም ደግሞ የሚያውቁትን ታሪክ ነው እያካፈሉን ቆይታ ያደረጉት። ወደ ሌላኛው አባት ለለፍ መምህር ቃለ ጽድቅ እንዲህ ይባላለሁ። ከመካነ ሰማያት ቅዱስ ጊዮርጊስ ቤተክርስቲያን ነው የመጣሁት። እንግዲህ ያው የምናከብረው መስቀል ሰላማችን ስለሆነ ድነታችን ስለሆነ ህይወታችን ስለሆነ ለዓለም ሁሉ ክርስቶስ መድኃኔዓለም ድነትን የሰጠበት ስለሆነ በደመቀ ሁኔታ የምናከብርበትን ዝግጅት አው ከወዲሁ እያጠናቀቅን ያለ ነው። ስለዚህም መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ አይሁድ ክሂዱ ነነስ አመን ወላ አመን ባለ መስቀሉ ዝነ ባለ ራሲ ሰላም ባለ። እሺ፣ እናመሰግናለን አባታችን። ያው መስቀልን የተመለከተ ሊቃውንት አባቶቻችን የተወሰነ ነገር ብለውናል። ይህ ማለት እንግዲህ ምንጊዜም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ መስቀሉ ክብር፣ ስለ መስቀሉ አዳኝነት ብዙ ጊዜ ትሰብካለች፣ ብዙ ጊዜ ታስተዋውቃለች ለዓለም ጭምር። የፊታችን መስከረም 16
በመስቀል አደባባይ የሚከብረውን የመስቀል ደመራ በዓል ምክንያት በማድረግ ነው ዛሬ አባቶች ሊቃውንት የተዘጋጁበትን ትርኢቶች አሳይተው ለብፁዕ አባታችን ብፁዕ አቡነ አብርሃም አሳይተው ከሳቸውም አባታዊ ቡራኬና መመሪያ ተላልፎ ነው እንግዲህ ፍጻሜው የሆነው ማለት ነው። በተከታይ ያለውን አንዳንድ ትርኢት ተመልክተን ደግሞ በቀጣዩ እንገናኝ። በእለቱ ተረኛ አስተናጋጅ በመሆን የተመረጠው ደብር የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሊቃውንቶችም የተዘጋጁበትን ያሬዳዊ ዜማ አሳይተዋል። ተመልካቾቻችን እንግዲህ ከንቁ ሚዲያ የመስቀል ደመራ በዓል ዝግጅት ምን ይመስላል የሚለውን አባቶች ሊቃውንት የሚያደርጉትን መንፈሳዊ ትርኢት ያስቃኘናችሁ ነበር። አሁን ደግሞ የተረኛው ደብር አስተዳዳሪ አጠገቤ ይገኛሉ። ሰማቸውን ይገልጹልናል። ከዛም በኋላ ደግሞ ያለውን ነገር እንዴት ነው ዝግጅቱ የሚለውን ነገር ይነግሩናል። አባታችን እንኳን አደረሰዎት። እንኳን አብሮ አደረሰን። ከጻይ አባ ኃይለ ኢየሱስ ተመስገን የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አስተዳዳሪ ነኝ። እንዴት ነበር ዝግጅት? እስካሁን ድረስ የተለያዩ ዝግጅቶች ተደርገዋል። ዛሬ ደግሞ ብፁዕ አባታችን ባሉበት ትርኢቱን አሳይታችኋልና ያለው የመቀናጀት ሁኔታ ያለው ነገር እስቲ እንዴት ነው? ጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል በብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ሰማዕተ ጽድቅ በ1964 ዓመተ ምህረት በቅዱስነታቸው ልዩ ሀብት በራሳቸው መዋዕለ ንዋይ ታንጾ በእሳቸው መዋዕለ ዘመን ተመርቆ ለሕዝበ ክርስቲያኑ የተበረከተ ልዩ ካቴድራል፣ ልዩ ገጸ በረከት፣ ልዩ ቅርሳችን ነው። ይሄ ካቴድራል ከ170 ሰራተኞች የአስተዳደር ሰራተኞች ጨምሮ የያዘ ነው። ሊቃውንቱ ይህንን ተራ እንድናዘጋጅ በቅዱስ ፓትርያርኩ ልዩ ጽሕፈት ቤት በጠቅላይ ቤተ ክህነት በአዲስ አበባ ሀገረ ስብከት ከተመረጥንበት ጊዜ ጀምሮ ብሔራዊ በዓል እንደመሆኑ የኢትዮጵያ ቤተ ክርስቲያንና የኢትዮጵያ ሀገራችን የምትገለጥበት እንደመሆኑ መጠን ብቁና ልዩ ዝግጅት ለማዘጋጀት ሊቃውንቱ 3 ወር ጀምረው ነው የተዘጋጁት። ይህንን ሰንበት ትምህርት ቤት ወጣቶችም እንደዛው ከ1000 የሚበልጡ ሰንበት ትምህርት ቤት ልጆች አሉን። በጠቅላላ በመናበብ በመጣመር በመነጋገር ዝግጅቱን ጨርሰን ዛሬ እንዳየኸው የ280 አብያተ ክርስቲያናት ሊቃውንት ባሉበት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅ፣ ምክትል ስራ አስኪያጅ፣ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ባሉበት የተዘጋጀነውን ዝግጅት አሳይተን ሙሉ በሙሉ ምንም እንከን ሳይኖረው
አልፎ እንግዲህ ሰኞ አደባባዩ ለመገለጥ እየተዘጋጀን ያለ ነው። መልካም። እንደው ከዚህ ጋር ተያይዞ አባታችን፣ የእናንተ ዝግጅት ቅድመ ዝግጅቱ በጥሩ ሁኔታ ተያይዟል እና ምእመናንም አሁንም በእለቱ ይታደማሉ፣ የተለያዩ አብያተ ክርስቲያናት አብረው ይታደማሉ፣ ዝግጅቱንም ያዘጋጃሉ እና እንደው እንደ አባት ምእመናን በምን አይነት ስርዓት መገኘት አለባቸው የሚለው ነገር እንግዲህ መስቀል የሰላም አርማ ነው፣ የሰላም ምልክት ነው። ሰውና እግዚአብሔር የታረቁበት የሰላም ምልክታችን ነው። እኛ ደግሞ መስቀልን ስናከብር ለሀገራችን ለኢትዮጵያ ለሕዝባችን ሰላም የምናስተምር ሰላም የምናውጅ ሰላም መልእክት የምናስተላልፍ እንደመሆናችን መጠን ወደ በዓሉ የሚታደሙ ምእመናን፣ ወጣቶች፣ ሴቶችም ወንዶችም ሌሎችም ሊቃውንት በዓሉን በሚገልጽ መልኩ ወደ በዓሉ እንዲመጡ በዓሉ ፍጹም ሰላማዊ እንዲሆን መልእክቴን አስተላልፋለሁኝ። በዓሉ የሰላም የበረከት የፍቅር የአንድነት ያድርግልኝ። እኔም አመሰግናለሁ። እሺ እንግዲህ ተመልካቾቻችን፣ ቀደም ሲል አዘጋጁ የጎፋ ገብርኤል ያለውን ትርኢት አባቶች ሊቃውንት አዘጋጅተዋል። በተለይ በመስቀል አደባባይ የሚያሳዩትን ትርኢት ማለት ነው፣ እንደ ተረኝነታቸው። ከነዛ ሊቃውንቶች መሀል አጠገቤ ሁለቱን ይዤ ቀርብ ያለውን አባታችን አመሰግናለሁ። ስሞትንና በደብሩ ያለውትን የስራ ድርሻ ገልጸው እንጀምር። በካቴድራሉ የተመደቡበት መንፈሳዊ አገልግሎት ዘርፍ የካቴድራሉ ሰባኪ ወንጌል ነኝ። እንግዲህ ዝግጅቱ አድርገናል። ዝግጅቱ ሲደረግ ምንድን ነው ካል ቃለ እግዚአብሔሩ በአእምሯችን ውስጥ ያለ ነው። ነገር ግን ሐዋርያው እንደተናገረ መንፈስ ቅዱስ አንድ ነው፣ ሀብቱ ብዙ ነው። ይህ ማለት ምስጢር የሚገልጽ መንፈስ ቅዱስ አንድ ነው፣ ጥበብን የሚገልጽ መንፈስ ቅዱስ አንድ ነው፣ ሀብቱ ስጦታው ግን ልዩ ልዩ ነው። ይህ ማለት የቤተ ክርስቲያን ሀብቷ ብዙ ነው። ይህን ስንል ወደዚህ ወደ መስቀል ስናመጣው ዜማን ብንወስድ ዜማ ብዙ አይነት ነው። ለምሳሌ ያህል ሁለቱን በጠቅስላችሁ የቆሜ ዜማ አለ፣ የቤተልሔም ዜማ አለ። እኛ ደግሞ ለዓለም እይታ ዓለም የሚያየውን የምናቀርበው ከዜማው ብዙ ዜማዎች አሉ። ከነዚያ አንዱን ነው። ይህ ዜማ ቤተልሔም ይባላል። ያንን ወደ አንድነት ለማምጣት እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ፣ ይህ ማለት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ አድርገን በጋራ አዎ፣ ገላጩ መንፈስ ቅዱስ ነው ብያችኋለሁ። እግዚአብሔር በመምህሮቻችን አድሮ የገለጸውን መንፈስ ቅዱስ የገለጸልንን ጥበብ ይህንን የኢትዮጵያ ቤተ ክርስቲያን አዎ ቅዱስ ሲኖዶስ በሰጠው አባታዊ መመሪያ መሰረት ተረኞች መሆናችን ይታወቃል። ደብዳቤ ከደረሰበት ጊዜ ጀምሮ ዝግጅት አድርገናል። ዝግጅቱ ምንድን ነው ስንል ብዙ ሊቃውንት ያሉበት ነው። ጎፋ መካነ ሕያዋን ቅዱስ ገብርኤል ሁለት ሶስት አብነት የያዙ ይህን ስንል ብሉይ ኪዳን ተምረው አዲስ ኪዳን የጨመሩ የአቋቋም ምስክር ኑሯቸው የድጓ ምስክር የያዙ የድጓ ምስክር ይዘው የቅኔ ምስክር የያዙ ቢያንስ በዚህ ታላቅ ካቴድራል ትንሹ የሚባለው አንድ መምህር ወይም አንድ ሊቅ የሚባለው ሶስት ምስክር አለው ማለት ነው። ይህን ወደ ዘመናዊ ስናመጣው ሶስት ማስተርስ እንደ ማለት ነው። ይህ ደግሞ አንድ አይነት አይደለም፣ በተለያየ እኒህ ሁሉ በአንድ ላይ ሆነን የበዓሉን ዝግጅት ለማሳመር ከካቴድራሉም ጋር ያለውን ነገር በውስጥ ያለውን ሙያ ቅዱም ብፁዕ አባታችን ብፁዕ አቡነ አብርሃም እንደተናገሩት በውስጥ ያለውን እውቀታችንን ወደ ውጭ ለማውጣት ይህ ማለት
ረቂቁን ዕውቀታችንን አጉልተን ለዓለም ለማሳየት ነውና ዝግጅቱን ጨርሰናል። ሁሉን ማጠናቀናል። እንግዲህ እግዚአብሔር ለዚያች ቀን በሰላም ቢያደርሰን ዓለም የሚደመምበት የአማንያን የሚያምኑበት አማኞቹ ደግሞ አዎ በእምነታቸው የሚጸኑበት እግዚአብሔር የሚደሰትበት በዓል ይሆናል ብለን ፍጹም እምነት አለን። አመሰግናለሁ። አመሰግናለሁ ስለተሰጠኝ እድል። በመጀመሪያ በጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል ሊቀ ማእምራን ዘላለም ገላ ይባላለሁ። የካቴድራሉ ትምህርት ክፍል ነኝ። እንግዲህ በዓሉን በተመለከተ ኃላፊነት ከወሰርነ ከቤተ ክህነት ከወሰርነ በኋላ አስፈላጊውን ዝግጅት ስናርቅ ቆይተናል። እንደሚታወቀው ካቴድራላችን የብፁዕ ወቅዱስ የሰማዕቱ የአቡነ ቴዎፍሎስ በራሳቸው ገንዘብ ያሰሩት ካቴድራል ነው። ከዚህም ጋር ተያይዞ የእሳቸውንም ታሪክ ለማጉላት ሙከራ አድርገናል። ወደፊት የሚገለጽ ይሆናል እና ስለዚህ በጣም ነው በዓሉ እንደሚታወቀው በመስቀል ላይ ውሎ ነው መድኃኒታችን ኢየሱስ ክርስቶስ ሰላምን ያመጣው ማለት ነው እና በዓሉ የሰላም የፍቅር ከምን ጊዜውም በላይ ይህ ዓመት የሰላም እንዲሆንልን አገራችን ሰላም ጸጥታ እንዲሆንልን በጣም እየተመኘን አጋጣሚውም እንዲያውም ያገኘንበት እድልም ጥሩ ነው ብዬ ነው የማምነው። ስለዚህ ከብዙ በጥቂቱ ይህን ይመስላል ማለት ነው። አመሰግናለሁ። እናመሰግናለን አባታችን። እሺ እንግዲህ የተከበራችሁ የንቁ ሚዲያ ተከታታዮቻችን፣ ዛሬ እንግዲህ በመንበረ ጸባኦት ቅድስት ስላሴ ካቴድራል ለፊታችን የመስቀል በዓል በተለይ በደመራው ዕለት የሚደረገው ሃይማኖታዊ ትርኢት ምን ይመስላል፣ የአባቶች ሊቃውንት ሃይማኖታዊ ትርኢትን ለመመልከት ነበር የተገኘ ነውና እንደተመለከታችሁት ይህ ሃይማኖታዊ የሊቃውንቱ ትርኢት በብፁዕ አቡነ አብርሃም ፊት ቀርቦ ብፁዕ አባታችንም አባታዊ ቡራኬ እንዲሁም አባታዊ መመሪያ በዕለቱ መደረግ ያለባቸው ቅድመ ዝግጅቶች በአባቶች ሊቃውንትና በሌሎች ምእመናን ዘንድ ሊኖሩ የሚገቡ ጉዳዮችንም አንስተዋል። በተለይ ደግሞ ለሊቃውንተ ቤተ ክርስቲያኑ ያለውን ሃይማኖታዊ ጉዳይም አስታውሳቸው ከዚህ ጋር በተያያዘ የሚጠበቅብን ግዴታ ይሄ ነው ብለው መልእክታቸውን አስተላልፈዋል። እንደተከታተላችሁትና እንደተመለከታችሁት ከዛም በማስከተል እንግዲህ የተለያዩ ሊቃውንተ ቤተ ክርስቲያን በዓሉን የተመለከተ አንዳንድ መልእክቶቻቸውን እንዲያስተላልፉ አድርገናል። መካነ ሕያዋን የጎፋ ቅዱስ ገብርኤል ካቴድራል አባቶች ደግሞ በእለቱ የሚያዘጋጁትን ትርኢትም ለእናንተ አመላከትን። ከነሱም ከጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል አስተዳዳሪና በዛው በካቴድራሉ ከሚገኙ አባቶችም ሃይማኖታዊ ጉዳዩ ሃይማኖታዊ ዝግጅቶቹ እንዴት ናቸው የሚለውን ነገር እያስደመጥናችሁ ቆይታ አድርገን ነበር። እንግዲህ እስካሁን ድረስ ስትከታተሉ የቆያችሁት መረጃና ያመላከትናችሁ መንፈሳዊ ጉዳዮች እነዚህን ይመስሉ ነበር። እስካሁን ለነበረን ቆይታ ከልብ እናመሰግናለን። ንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋ አስተባባሪነት በስድስት ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል። የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር $20 እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል። በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶች
ቤተሰቦቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ አገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ ያዋቀ ኮሲፍ ገለታ በራን እንዳንገኦ ኦልፊኒፍ አንጎንኬ ኤሌሌ ሲፋርሳዳ ፈርዴ ፉለኬ